30 ቡድኖች በሶስት ምድብ ተከፍለው የሚያካሂዱት የ2014 የኢትዮጵያ ከፍተኛ ዲቪዚዮን እግር ኳስ ውድድር የመጀመሪያ ዙር በያዝነው ሳምንት ይጠናቀቃል። ሶስቱ ምድቦች ኢትዮ ኤሌክትሪክ፣ ቡራዩ ከነማና ለቀምት ከተማ ይመራሉ። በዛሬው ዝግጅታችን ታዲያ ከኢትዮ ኤሌክትሪኩ ዋና አሰልጣኝ ክፍሌ ቦልተና ጋር ቆይታ የምናደርግ ይሆናል። አሰልጣኝ ክፍሌ ቦልተና፣ ለቃለ መጠይቁ ፈቃደኛ ሆነ እዚህ ስለተገኘ እጅግ አድርጌ አመሰግናለሁ። የ2014 ውድድር ዘመን እንዴት አገኘ? ያው 2014 እንደምታው ዘንድሮም በአንዳንድ ምክንያት ክለቡ ሰፊ መዋቅር አደረጃጀት እየሰራ ነበር። በዛ ምክንያት ያው እንደምፈልገው ተጫዋች ማለት አላልኩም። ዝግጅትም አጭር ዝግጅት ነው ያደረግነው፣ አንድ ወር አይሞላም። እና ያው አደረጃጀት ላይ ነበር ክለቡ፣ ልክ ሲጨርሱ ነው የጀመርነው። ቢሆንም ያው በበቂ ሁኔታ ተዘጋጅተን አንድ 5-6 በሜዳችን ላይ ወዳጅነት ጨዋታ አድርገን ወደ ውድድሩ ገብተናል። ያው ስንጀምር አልተስተካከለም ነበር፣ በሂደት እየተስተካከለ ጌም ውስጥ እያለን መጀመሪያ ከባንክ ጋር ነው የተጫወት ነው፣ አቻ ነው የወጣ ነው። ከዛ በሂደት እየተስተካከለ መጣ እና ብዙ ጊዜ ቡድን ስሰራ እንደዚህ ይሆንብኛል። ጅማም የመጀመሪያ ጨዋታ ተሸንፈን ነው ያለፈው እና ሰበታም አቻ እየሆነ እንደዚህ ሆነ፣ እየተስተካከለ ነው። አሁን በጥሩ ሁኔታ ላይ ነው ያለው። እንግዲህ አንደኛውን ዙር ልንጨርስ ሁለት ጨዋታ ነው የሚቀረን። ምድቡን እንዴት አገኘው? በጣም ጠንካራ ነው፣ አምና ከተደረገው በላይ ጠንካራ። አምና እኛና መከላከያ ነው መጨረሻ አካባቢ፣ እንዲሁም በ10 በ11 ሶስተኞች ነው የበለጥ ናቸው የተፎካከር ነው እኛና መከላከያ ነው። አሁን ግን እያንዳንዱ ጨዋታ ከባድ ነው፣ ቀላል ነው የምትለው የለም። ምንድነው ምድቡንም አብዛኛው እኔ ሰበታም እያለው የሰሜኑ ምድብ ነው። አንድ ሶስት ዓመት ሁለት ዓመት ሰበታም እያለው ኤሌክትሪክም እያለው የሰሜኑ ምድብ ነው። አሁን ግን እዚህ ደቡብም ተቀላቅሏል። ተጫዋች እንኳን ለማግኘት ለወደፊቱ በአንጻራዊነት ተጫዋች ራሱ አለ። ጠንካራ ናቸው ክለቦቹ፣ ሁሉም ደጋፊ አላቸው እንደምታየው። እና እያንዳንዱ ጨዋታ ያው አሸንፋለሁ ብለህ የምገባው ነገር የለም እና ጠንካራ ፉክክር እየታየ ነው። አምናም በዚህ ሰዓት ሊጉን ትመራ ነበር፣ መጨረሻ ላይ ግን ለቀክ። ዘንድሮስ? አምና 21 ቀን ብቻ ነው ዳር ላይ የሰጡኝ ቲሙ፣ 21 ቀን የተዘጋጀሁት ኮቪድ አመት ከምናምን ተጫዋቾች እንቅስቃሴ ላይ አልነበሩ። ቲሙ ደግሞ እንደምታየው ባዶ ነበር። ከየአቅጣጫው ተጫዋች መሰብሰብ አንደኛ ዘግይተን በመሆኑ እኔ ተወዳድሬ ነው የተቀጠልኩት። 34 አሰልጣኝ ተወዳድሮ እኔን አወዳድሮ ኢንተርቪው አድርጎ እስኪቀጥሩ ሌላው ዝግጅት ነው። ሪስክ አሳልፋለሁ ብዬ በጣም ከባድ ነበር። እንደ እግር ኳስ ሳየው ገባን፣ እንደ ሁለታቻ አንድ ተሸነፍን፣ 7 ነጥብ ጣልን። ያ ነጥብ ነው እንዳናልፍ ያደረገን። ከዛ ወዲህ ተስተካከልና 5 ተከታታይ አሸንፍን አንደኛው ሆንን፣ በአንድ ነጥብ ነው እሱ። እና ያው ከእኛ በላይ ደግሞ በጣም የተዘጋጀ ቡድን አለ በሁሉም ተጫዋች በመሰብሰብም በክረም ዝግጅትም በአጠቃላይ እና ቡድን እንግዲህ የመጀመሪያውን ጨዋታ ተጫወትን፣ 1-0 አሸነፍን። ሁለተኛው ዙር በዛው እሱ ቀጠለ፣ እኛም እያሸነፍን ሄድን። ያ ውጤት በጣም ትንሽ ውጤት ነው ልዩነታችን፣ በዛው እሱ ጨረሰ። ይሄ ነው የነበረው። የሚገባው ክለብ ነው ያለፈው፣ እንደ ዝግጅታቸው፣ እንደ ትኩረታቸው፣ እንደ ተጫዋች ስብስባቸው የሚገባው ክለብ ነው እና እዛ መድረሴ ራሱ ሁለተኛ መውጣቱ ራሱ ለእኔ ተአምር ነው። ሶስተኞችን በ10 በ11 ነው የበለጥ ናቸው እና ራሴ ይገርመኛል። ያ ውጤት ራሱ የነበረው ነገር ባለን እንቅስቃሴ አንጻር ትልቅ ውጤት ነው። ዘንድሮ እንግዲህ አጀማመራችን ጥሩ ነው፣ የግድ ነው ማለፍ አለብን። ይህ ክለብ ቦታው አይደለም፣ ትልቅ ቡድን ነው እንደምታየው፣ በምንም አቅም አለው። የሀገሪቱን ስፖርት ምን ያህል እንደሚረዳ ታውቃለህ። 100 ምናምን አትሌት፣ ብስክሌት፣ ቴኒስ፣ የሴቶች እግር ኳስ ወጣቶች አንደር 17 አንደር 15 አንደር 20 ወጣቶች ድሮ ለዛ ሁሉ አሰልጣኝ ማስታወቂያ ቀጥሮ አንድ ትልቅ ተቋም ሆኗል እግር ኳሱ። ስራ አስኪያጆች ቀጥሮ ቴክኒክ ዳይሬክተሮች ቀጥሮ እና ይህ ተቋም በጣም ትኩረቱ እግር ኳሱ ላይ ነው። እግር ኳሱ የሁሉም ስፖርት ህልውና ነው እና በዛ ላይ ደግሞ ብዙ ህዝብ ይፈልገዋል። የአዲስ አበባ ህዝብ አምናም ብዙ ደጋፊዎች ነበሩ እንዲያልፍ በጣም ሲጥሩ ነበር እና አሁንም ያው ይህ ቡድን ወደ ላይ እንዲያልፍ ያው ትልቅ አደራ ነው የጣለብኝ። እኔም እንግዲህ የግድ ነው ያው ያለ እንቅልፍ ነው ያለሁት። ከባድ ነው እያንዳንዱ ጨዋታ ለአንደኝነት መጫወት። እንደው እዚህ ታች ሊግ ላይ ወርዶ አንዳንዶቹ አሰልጣኞች ቢያዩ ጥሩ ነው፣
ምን ያህል ስትረስ እንዳለው ምን ያህል ጫና እንዳለው ስምንተኛ ሰባተኛ ስድስተኛ ለመውጣት ችግር የለውም አቀደ ግን ሁሌ አንደኛ ለመውጣት አንደኛ ለመውጣት ደግሞ እያንዳንዱን አመቱ መጨረሻ የምትደሰተው ስታሸንፍ ለሚቀጥለው የምታስበው አሁን ዛሬ አሸንፈናል እንዲያው ሜዳ ላይ እንደምታይ ያዙ ይልቀቁኝ የለም ቀጣይ ልክ ጨዋታው ሲነካ ቀጣይ ጨዋታ እያሰብኩ ነው የወጣሁት እንደዚህ ነው አንድ ለአንደኛ ብቻ ከባድ ነው ያለው አደራ ቲሙም ለማሳለፍ በምንችለው ሁሉ እና ማክሲመም ጥረት እናደርጋለን ግን ካውቀደም በተጫዋችነትና በታዳጊ ቡድን አሰልጣኝነት አገልግላል አሁን ደግሞ የዋናው ቡድን አሰልጣኝ ሆነ እያገለገልክ ነው ምን ይስማሃል እኔ መብራታል መነሻዬም በአሰልጣኝነት ያው ጓሳቆም ጽፈቴት ገብቼ ጋሻጎስ ስልጣና እንደውስ አደረገኝ ታዳጊ ቡድን ጀመርኩ ያው አብዛኛው ጋሻጎስ ያን ሁሉ ዋንጫ ሲበላ የተጠቀመባቸው ልጆች እኔ ከታች አወጣሁት እና ለሀገርም የጠቀሙ ናቸው በዛ ምክንያት ያው አንዳንድ አለመግባባት ሲኖር ወደ ስራዬ ተመለስኩ ስራዬ ተመልሼ ግን ያው እዛ ሲ ላይ ያየሁት ነገር ታለንት ተጫዋቾች የማየት እና ሰው ሙያውን አስቤበት አይደለም ግን ስራውን ታዳጊ ላይ ሲጀምር ውስጥ የሆነ የማየት ነገር እንዳለኝ ግንዛቤ ስለወሰደኝ ስራውን ለቅቄ ያው የእግር ኳስ ስልጠናው ፍቅር ያዘኝ ቋሚ ስራውን ለቅቄ ወጣሁ ከዛ በፊት ግን ያው 85 ሻምፒዮንስ እንደሆነ ኢትዮጵያ ሻምፒዮንስ ሊሆን ቲሙን አስብ ስብስቡን ጠንክር እነ ክፍሉ እነ ኤልያስ ጆዋር ቋሚ ተሰላፊ ነበርኩና ያ በታሪኩ ምንድነው የሚሉት ድሮ ጥሎ ማለፍ ነው ኤልፓም ይበላው እና እንደዚህ የዙር ዋንጫ በልተው አቅም በ35 አመቱ ለመጀመሪያ ጊዜ ዙሩ ዋንጫ በላ ተብሎ ትልቅ ታሪክ ነበር እኔም ቋሚ ስራ ያስኩት በዛ ውጤት ከዛ አሸናፊ ጊዮርጊስን አሸነፈ እና ሻምፒዮን ሆነ ከዛ በኋላ በአሰልጣኝነት እንደዛ የጀመርኩበት ነው ዋንጫ ይበላውበት ነው ቤቱ በፍቅር ነው የምወደው እና ይሄ ቀይ ማሊያ ያፈራቸው ልጆችን ማንም ዛሬ እዚህ ሆሳና ላይ አንዱ እንዲህ ቀድሞ የጀመረ ቲም ቦታው አይደለም አሸንፈን ከወጣን ክፍሌ በርቱ ይሄ ቀድሞ የጀመረ ቲም ስንት ምርጥ ተጫዋቾችን ተሰጠው ያላቸው ተጫዋች ብቻ አለ ተሰጠው ያላቸውን ተጫዋቾች ለኢትዮጵያ ለሀገሪቱ አፈራ ቡድን ቦታው አይደለም አለ እዚህ ሆሳና እንዲህ ታሪኩን እኔ ብቻ አለ ማንም የሚያውቀው ስለዚህ ይሄ ቡድን ያው እኔ በስልጣና ዘመኔ ብዙ ክለብ አልፌ ተደስቻለሁ ይሄ ቡድን ቢያልፍ ያው የመጨረሻ ደስተኛ ነው መሆኑ በዚህ ቡድን እና ለዚህ ነው ትኩረት አድርገን ያው እያንዳንዱን ጨዋታ እያንዳንዱን ትኩረት አድርገን የምንሰራው እና እኔ ደስተኛ ነኝ በዚህ ክለብ ኢትዮ ኤሌክትሪክ ታዳጊዎችን በመፍራት ይታወቃል አንተም እንደዚሁ ከዚህ አንፃር ምን እቅዳለህ አው በዚህ አመት እቅዴ ባለፈው አመት ያው የውድድሩ አይታታል ዛሬ ተጠልፋሪ ጎሮ ያገኘ ነው የዛ የምድቡ ኮከብ ተብሏል ባደገች አመቷ የአምና የውድድሩ ኮከብ ተጫዋች ተብሏል ባደገ አመቱ ተሰጦ እንዳለው አይታል ኳስ ኮንትሮሉ ምን ገና ልጅ ነው አምናን ያሳደጉ ዘንድሮ ደግሞ ጉዳት ላይ ሆኖ ነው ግራ ላይ ከዳንኤል ከመሰለጥነው አንደር 20 ጎዝ ልጅ አለ ሶስት ተከታታይ ጨዋታ ተጫውቷል ዘንድሮ አድርጎ ዘንድሮ ነው ያጫወትኩ ብዙም እንትን በይታዬ መጫወት አቅም ካለው ይጫወታል ዘንድሮ ስላደገ አምና ስላደገ አለ አምስት ልጆች አሳድግ ያለው አንደኛው እንደውም ከአንደር 17 አንደር 20 ላይ ከአንደር 17 ገና ልጅ በጣም ለወደፊቱ በጣም የሚጠቅም ሚድፊልድ ነው አምስት ልጆች አሳድግ ያለው አምና አንድ ልጅ እየተጫወተ ሁለት ልጆች አሉ በአጠቃላይ እንግዲህ ከአምና ጀምሮ ሰባት ልጆች ክለብ ውስጥ አሉ የሚቀጥለው አመት ደግሞ እንደዚሁ በተሰላፊ ደረጃ 5 6 እንዲሆኑ ፈልጋለሁ ከታች የሚያድጉት ያደግኩበት መንገድ ስለሆነ የክለቡን ባህል የተበቀ እንደገና ፍላጎት ያላቸው ልጆች ከዛ ይመጡ ነው ያው ያቁታል የኤልፓን ታሪክ ከታች የሚያድጉ ድሮች ወዲያው ነው የሚሰለፉት ድሮ ከዚ ሰጥቼ ጋሻጎስ ወዲያው ነው ተጠቀምባቸው አሁንም ከታችኛው የተመረጣ አለ ኔጋ እና ጥሩ ልጆች አሉ ፕሮሚሲንግ ናቸው ነገ ተነጎዲያ ያው ይጫወታሉ አንዱ እንደውም እየተጫወተ ነው ትንሽ ጉልበቱ እንትን ብሎበት ነው በጣም የሚያስጨበጭብ ልጅ ነው አንደኛው ዘንድሮ የሚያደገው ስለዚህ አሁን ሰባት ተሰላፊ 5 6 ለማድረግ ግማሽ የክለቡን ቁጥር ለማድረግ ጥረት አደርጋለሁ እኔም ያደግኩት በዛ ስለሆነ ዘንድሮ ለስፖርት ክለቡና ለስፖርት ቤተሰቡ ምን ቃል ትገባለህ እኔ ያው ቃልም ገባው እንጃ አጀማመራችን ጥሩ ነው አካሄዳችንም ጥሩ ነው ቃልም ገባው ፕሪሚየር ሊግ እንገባለን የሚል እምነት አለኝ መጨረሻው ነው ፈጣሪ ያሳካው ክለቡ ዘንድሮ በድርጅቱ የቀድሞ ተጫዋቾችና አሰልጣኞች ላይ ቁርጥ ውሳኔ ያሳልፈዋል ምን ትላለህ አዎ እኔ የቦርድ ውሳኔ ነው አደረጃጀቱ ብዙ አልገባም አንዳንድ ከኔ ጋር የሰሩት አሰልጣኞች ቅሬታ ነበራቸው ሎጂካሊ ኢልመድን በቴሌቪዥን በደንብ አስቀምጦታል እኔ መልስ መስጠት አልፈልግም
ክፍሌ ክለቡን መልቀቅ ነው ያለበት አደረጃጀት ነው የሰሩት ምንም ካሳዬ ለምክትል ተከራክሯል የሚል ነው ክፍሌ ዝም አለ አይነት ነገር የሚል ነው እኔም በካሳዬ በሚከራከርበት አጀንዳ ዙሪያ እኔም ቢገጥመኝ ያው ወይ መረጃ ትላለ ወይ እንደዚሁ እንትን አትልም ያው እውነታውን ማወቅ አለብህ ያለ መረጃ የኔ ያመጣሁት ምክትል ሲባረር ግን አደረጃጀት የሰሩት እኔ አላቅም ይሄን አደረጃጀት አደረጃጀቱን ደግሞ እላይ በስራ አስፈጻሚ ደረጃ አስወስነዋል ይሄ ማለት ይሄ አሰልጣኝ አደረጃጀት ቀይሩ ቢል አንተስ ተስቦ ይቀየራል ወይ ትተህ መውጣት ነው ክለቡን እንዲህ ነው ያለው ልመድን መውጣት ነው እንጂ ማደረጃጀቱ አይቀየርም ምንድነው እነሱ ለማንም ኢትዮጵያዊ ክፍት ቦታ ተወዳድሮ ይግባ የሚል ነው ይሄ መሰረት አድርጎ እኔ አሁን ወደ ስራ ተመልሻለሁ አለመግባባት ነበረ ቢሮ አካባቢ ስሰራ ሲውስጥ ወደ ምሰሶ መንከራ የሚባል ቦታ ነው የምሰራው ወደ ስራ የገባው አየር መንገድ ቢ ነው ለቢ ብዬ ነው የለቀቁት ቋሚ ስራዬ አድጋለሁ ብዬ ከአየር መንገድ ቢ አመቱ እኔ ዋናው ቡድን ያስኩ ስለዚህ አንዱን ፕሮፌሽናል መምረጥ አለብ የሚያድጉ ልጆች አሉ አሁን ኃይሉ ጥሩ ጭንቅላት አለው ኃይሉ ከኔ ጋር ቴክኒካል ዳይሬክተር ሆኖ ሰርቷል ግንዛቤ አለው እውቀት አለው ያነባል ብዙ ግብዓቶች ይሰጠኝ ነበር እንዲህ አይነት ሰዎች ያ ወስነው አንዱ ሙያ መምረጥ አለባቸው ወስነው በራስ የምትተማመን ከሆነ እና ይሄን ቢማሩ ይሄን ራሳቸውን ደግሞ ሲሰሩ ሲያሰልጡን አይተዋል ጥሩ ነገር ካላቸው እኔ አሁን ኤልፋሲዩ ስለ ራሴን ስራ ስላየው ቋሚ ስራ ለቢ ቡድን ለዋና ቡድን ብያለሁ የለቀቁት ቢ ቡድን ውስጥ አየር መንገድ ቢ ቡድን ውስጥ ብየለቀቁት እና ከዛ ወዲህ ተመልሼ ተወዳድሬ ገባው አየር ኤልፋ ስለዚህ ምንድነው ያው አንዳንድ ጎበዝ ልጆች አሉ እንዳልኩ የተከስኳቸው እንንጂ አሁን ከሁለት አንድ መምረጥ አለባቸው አዎ ፕሮፌሽናል ሙያ ነው ይሄ ሙሉ ጊዜ የምሰጠው ነው ስለዚህ ተምረው በእንትም ላይ መንገድ ሲያገኙ በዚህ ሙያ ጥሩ ነገር ካሰሩ እስካሁን ራሳቸውን አይተዋል ጥሩ ነገር ካላቸው ለቀው ደግሞ እንደኛ መጥቶ ተፋልሞ ማደግ ነው ማደግ የሚችሉ ሰዎች አሉ እዛ ስለዚህ አንዱን ቢመርጡ ጥሩ ነው እኔ ቦርዱ ይሄን አረገ የመስሪያ ቤቱ አደረጃጀት ነው ያለውጡ ማለት አልችልም እኔ በዛ አደረጃጀት ውስጥ ከተስማማኝ ቀጥላለሁ ካልተስማማኝ እወጣለሁ እና ይሄ ነው ምን መልእክት አለ ማለት እንፈልገው ያው ደጋፊዎቹ በደም ተደራይተው እንደ ድሮ አዋሳ ድረስ መጥተው ሲደግፉን ነበር አሁን ነው ልዩነት ቢኖርን ባንግባባ ባንዳንድ ቅሬታ ከክለቡ ጋርም ከተለያየ ነገር ቢኖር ሁሉም ሰው ትቶ የሚፈልገው መብራት ኃይል በዲኤስቲቪ ከላይ ወጥቶ ወጣት የራሱ ልጆች አሳድጎ ጥሩ ኳስ የሚጫወት የራሱ የሆነ አጫዋት ያለውን ቡድን ተፈጥሮ ለማየት ሁሉም ሰው ዘንድሮ እንዲደግፍ ማንም ከአመራር ከቦርድ ደጋፊ አሰልጣኝ የመስሪያ ቤቱ ተጫዋቾች ያለፉት ሁሉ ደግፍ እንዲደግፉ እኔ አሰልጣኝ ነኝ ጥቅም ባገኝ ልወጣ ይችላሉ የተሻለ ባገኝ ልወጣ ይችላሉ እዚሁ ክለብ ልቀጥል ይችላሉ ደጋፊ ይለወጣል ቦርድም ይለወጣል ሚኖሮት ክለቡ ነው የሚኖረውን ይደግፉ ነገ በግለሰብ በኔ በሌላ ጥላቻ ወይም በመኮራረፍ በአንዳንድ ነገር ቅሬታ ውስጥ እንዳይገቡ ክለባቸውን ሚኖረው ክለቡ ነው ነገ ተነጎለ ሁላችንም እኛ ምን ተሆነ ሚኖረውን ክለቡን ይደግፉ